ሃሎ ሃሎ፣ ሰላም ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ እናስተምራችሁ ምንድነው እንደምታውቁት ማለት ነው ቲፒ ሊንክ ዋይፋይ እንዴት ኮንፊገር እንደምናረክ አብረን እናያለን ማለት ነው። ስለዚህ ዋይፋይ ኮንፊገር ስናረክ የሚያስፈልገን ነገሮች ያስፈልገናል ማለት ነው። ቀላሉ ይሄን ሪሴት እናረጋዋለን። ኦኬ፣ እዚህ ጋር ሪሴት እናረጋዋለን። እዚህ ጋር ሪሴት ማድረግ ያለ። ስለዚህ በቀላሉ ምንድን ነው የምናደርገው? ይሄንን ነቅለውና ኦኬ፣ ይሄንን ነቅለውና ሪሴት እናደርግ። ኦኬ፣ እንደምታውቁት እዚህ ጋር ሪሴት ማድረግ ያለች። ይሄን ጫን እናደርገዋለን ትንሽ ጊዜ። ኦኬ፣ 5 ሰከንድ ፕረስ እናደርገዋለን ማለት ነው፣ ሪሴት ስናደርግ ማለት ነው። ኦኬ፣ ከዛ እናየዋለን ትንሽ ቆይታ። ኦኬ፣ ሪሴት አድርገናል። አሁን የሚያስፈልገን ምንድን ነው? የኔትወርካችን ኬብል፣ ኢንተርኔት ኬብል አለ። ይህን ኢንተርኔት ኬብል እንሰካለን ማለት ነው። ኦኬ፣ ይቺ ኢንተርኔት ኬብል እንሰካለን ማለት ነው። ኦኬ፣ ልክ ኮንፊገር ስናደርገው ፓስወርድ እናስገባለን ማለት ነው። የዋይፋይ ፓስወርድ እናስገባለን ማለት ነው። ኦኬ፣ እዚህ ላይ ፓስወርድ የሚል አለ። ይህን ፓስወርድ ኮምፒውተራችን ላይ እናስገባለን ማለት ነው። ኦኬ፣ ፒሲያችን ላይ እናስገባለን ማለት ነው። ኦኬ፣ በመቀጠል ወደ ኮምፒውተራችን እንገባለን። ኦኬ፣ ወደ ኮምፒውተራችን ስንገባ ቲፒ ሊንክ ብሎ የዋይፋያችን ፓስወርድ እናስገባለን። ኦኬ፣ ከዛ ብራውዘራችን እንገባና ቲፒ ሊንክ 192.168.0.1 ብለን እንገባለን። ኦኬ፣ ባይ ዲፎልት ሎጊን ይመጣል። ፓስወርድ ዩዘርኔም አድሚን አድሚን ብለን እንገባለን ማለት ነው። አድሚን አድሚን ብለን እንገባለን። ኦኬ፣ ልክ እንዲህ ሲመጣ ሰሌክት ታይም ዞን አለ። ሰሌክት ታይም ዞናችንን አንዴ እናስገባለን። ከዛ ስታቲክ አይፒ እናስገባለን። ከዛ እዚህ ላይ እንደምታዩት አይፒያችን የራሳችን የሆነ አይፒ ማስገባት ትችላላችሁ። አሁን የራሳችን አይፒ አለ። ሙሉን አይፒ እናስገባለን። ኦኬ 255250 ዲፎልት ጌቲ 1080 01 1080 01 ፕራይመሪ ዲኤንኤስ ሰርቨር 1080 06 ሰከንደሪ ዲኤንኤስ 88 ብለን እናስገባለን ማለት ነው። ኦኬ ልክ እንዲህ ሲመጣ ምንድን እናደርገዋለን ማለት ነው? ኔክስት እንላለን። ኦኬ እዚህ ላይ የምናስገባው የዩዘርኔማችን አይሲቲ ነው። ፓስወርድ እናስገባለን። አሁን እኛ የምንፈልገው የራሳችን አድሚን አት ከአንድ እስከ ስድስት እናስገባለን። ኦኬ ከዛ ገስት ላይ እንሄዳለን። ኦኬ ሃይድ እናደርገዋለን። አድሚን ከአንድ እስከ ስድስት እናስገባለን። ኔክስት እንላለን። ሴቭ እናደርገዋለን ማለት ነው። ስለዚህ ኮንፊግሬሽናችን ሴቭ ሆኗል ማለት ነው። ኦኬ ከዛ አይሲቲ ብሎ ይመጣልና ኮኔክት እናደርጋለን። ስለዚህ ፓስወርዳችን አዲስ ያስገባነው ፓስወርድ እናስገባለን። ኔክስት እንላለን። ኦኬ በመቀጠል ኮንፊገር አድርገን ጨርሰናል። እንደዚህ ነው ቪዲዮ እንዲደርሳችሁ ሰብስክራይብ አድርጉን። እናመሰግናለን። ቴንክ ዩ።